ይህ የአዲስ 1879 የግርጌ ማስታወሻ ነው። አርበኞቹ የቦምብ ውርወራ ልምምዱን አጣጥፈውታል። ስምዖን አደፍርስም በሚስጥር የማስተባበር ሥራውን አጠናክሮ ይዞታል። በግልጽ ግን እርሱ የሴቼንቶ ነጂ ነው። የጣሊያን ወታደሮችን ሲያገኝ በቋንቋቸው ያናግራቸዋል። በባንዶች ፊት ደግሞ ስለ ልቦናቸውን ያከብራል። ሴት ወይዘሮቹንም በሴቼንቶ ውስጥ ያስገባና ይከንፋል። ለማንም ፊቱን አያጠቁርም። ሙያ በልብ ነው ብሏል። ብልሁ የኢትዮጵያዊቷ ልጅ ሰው ሳይሆን ጊዜ ጀግና መሆኑን ያውቃል። በሻህ የምሩ የተባለ የጦር መሳሪያዎችን አጠቃቀም በውል የሚያውቁ ሰው አርበኞቹን ያለማምዳቸዋል። በተለይ ስለ ቦምብ አወራወር ሌት ተቀን ያስተምራቸዋል። በቦምብ ራስን ሳይጎዱ ሌሎችን ከትቢያ ጋር ማዋሃድ በአንድ ቀን ጀንበር ልምምድ የሚያበቃ አይደለም። ስልጠናውን በየጊዜው ያካሂዳሉ። ተለማማጆቹ ከዝቋላ ተራራ ስር እየተለማመዱ ራሳቸውን እያበቁ ነው። አሰልጣኙን በሻህ የምሩን ፈልጎ በማሳመን አምጥቶ በአሰልጣኝነት የመደበላቸው ስምዖን አደፍርስ ነው። ይሁን እንጂ ከበደ ያርዱ የተባለ ግለሰብ መሆኑን የሚገልጹ የታሪክ ድርሳናትም አልታጡም። ያም ሆነ ይህ አንድ አሰልጣኝ ግን ለቦምብ ወርዋሪዎች ተመድቦላቸዋል። በ1929 ዓመተ ምህረት ምስጢረኛው ዋና መሐንዲስ የሆነው ጀግናው ስምዖን አደፍርስ ግን የወርወራ ልምምዱ ተካፋይ አልነበረም። ሆኖም በወሳኙ የመከራ ሰዓት ሕይወቱን ለማዳን ዝግጅት ያደርግ እንደነበር ታውቋል። ከዝቋላ ተራራ ስር ፈጽሞ አልተለየም። መጫሚያው ልቆ በባዶ እግሩ መሄድ ከጀመረ ውሎ አድሯል። እንዲያውም 2 ሳምንት ቆይቶ ወደ አዲስ አበባ ሲመለስ አንድ ጓደኛው ያለ መጫሚያ ለምን እንደሚሄድና መልኩ እስኪቀየር ያን ያህል ጊዜ የት ጠፍቶ እንደነበር ጠይቆት ነበር። ጀግናው ስምዖን አደፍርስም መልስ አልነፈገውም። ጎብኚዎቹን በሴቼንቶ ይዞ ወደ ገጠር እንደሄደ ነገረው። ጥያቄ ሊነሳ ይችላል። መነሳቱ ደግሞ ተገቢም አስፈላጊም ነው። ቦምቦቹ ከየት መጡ? ማን አመጣቸው? ለሚለው አሁንም የሴራው መሐንዲስ ስምዖን አደፍርስ መሆኑን አንዘንጋ። በጥር ወር ከደጃዝማች ለጢበሉ ገብሬ ጋር ግንኙነት ነበረው። በተዋረድ ደግሞ በሻህ ውረድ የተባለ ሰው ቦምቦቹን ያገኘው ሐጂ በዳሶ ከተባለ ሰው መሆኑን ተመልክቷል። ቀስ በቀስ ቦምቦቹ ከስምዖን እጅ ገቡ። ከሱ ዘንድ ብዙ አልቆዩም፣ ከሁለቱ ተለማጆች ዘንድ ደርሰዋል። 2 ሳምንታት አልፈዋል። በዝቋላ ተራራ ስር ሲከድ የሰነበተው የቦምብ ውርወራ ልምምድ አብቅቷል። ሁለቱ ወጣቶች አሁን ወደ አዲስ አበባ ተመልሰዋል። እንዳይነቃባቸው ነቅተው ቆመዋል። ሞገስ ከዝቋላ መልስ ፈጽሞ ጫማ ትቷል። መልኩም ተለውጧል። ግን የኢጣሊያ ሹማምንት ወጣቶቹን አሁንም ያምኗቸዋል። ከአስካሪሳም ጋር የነበራቸው መልካም ግንኙነት እንዳላለ ገነተ ልዑል ቤተ መንግሥት ቅጥር ግቢ ዘወትር ይገባሉ። ሞገስ ግን አሁንም በድብቅ ወደ ቀጭን እየሄደ ይለማመዳል። የአካል ብቃት እንቅስቃሴም አላቋረጠም። ታደሰ የተባለ ሰው ግን ይከታተለው ገባ። ከራሱ በሰረጸ ስሜት ለስሜቱ አንድ ነገር ተሰማው። በዚህ ሂደት አንድ ቀን ሞገስ የቦምብ ውርወራ ሲለማመድ በዛፎቹ መካከል ተደብቆ ተመለከተው። ለስሜቱ የተሰማውን ነገር አረጋገጠ። ሳይታይ ግን ወደ ኋላ ፈገፈገ። ሁለቱ ወጣቶች በተጨማሪም ወደ ደብረ ሊባኖስ ሂደው የቦምብ ውርወራ ልምምድ አድርገዋል። የፋሽስት ኢጣሊያ የስለላ ክፍል ጥርጣሬ ገባው። ሁለቱን የውስጥ አርበኞች በውስጥ ይከታተላቸው ጀመረ። መጠነኛ መረጃም ደርሶታል። ሆኖም የሳምንቱ የተግባር መርሃ ግብሮች ሊሰረዙ አይችሉም። በምክንያቱ የካቲት 12 ቀን 1929 ዓ ም ህዝባዊ ስብሰባ ይካሄዳል። ሌሎች ተግባራትም በመርሃ ግብሩ መሠረት ተፈጻሚ እንደሚሆኑ ታውቋል። እነ ሞገስ ደስ አላቸው። ግራዚያኒና አገልጋይ
ገዳዮቹን ለመፍጀት ቆርጧል። የግራዚያኒን ጽፈት ቤት ለ500 ተዋቂ ሰዎች በስብሰባው ላይ እንዲገኙ ደብዳቤ ጽፎላቸዋል። አብዛኞቹ እናት ሀገራቸውን ኢትዮጵያን ከርተው ለፋሽስት ኢጣሊያ ያደሩ የተከበሩ ባንዳዎች ነበሩ። በጣም ጥቂት ተጋባዦች ደግሞ የውጭ ዜጎች እንደነበሩ ታውቋል። ግሪካዊው አቡነ ቄርሎስም ደብዳቤ ከተጻፈላቸው ሰዎች አንዱ እንደነበሩ ታውቋል። ይህ በእንዲህ እንዳለ ያቺ የካቲት 12 ቀውጢ ቀን ደረሰች። ከጧቱ 12 ሰዓት በኋላ አንስቶ የገነተ ልዑል ቤተ መንግሥት ቅጥር ግቢ ለሕዝብ ክፍት ሆነ። ምክንያቱ ደግሞ በግልጽ ተነግሯል። ለኢጣሊያ ንጉሣዊ ቤተሰብ አንድ ልዑል ተወለደ። በልባችን ከልብ ልብ እንበል። የደስታ መግለጫ ስብሰባ ተደርጎ ተወስዷል። ከሮማ መልእክት መጥቷል። ለአዲስ አበባ ሕዝብ በነፍስ ወከፍ ቢያንስ 2 የማሪያ ትሬዛ ብር እንዲሰጠው ታዟል። በቤተ መንግሥቱ ቅጥር ግቢ ውስጥ ሽማግሌዎች፣ አሮጊቶችና አቅመ ደካሞች ከጧት አንስቶ ገብተዋል። ካህናትም በቁጥር ጥቂት አልነበሩም። የገባው ሕዝብ ወደ 3000 ተገምቷል። የፋሽስት ኢጣሊያ ወታደሮች፣ አስካሪስና ሲቪል ጣሊያኖች ከግቢው ውስጥ ይርመሰመሳሉ። በዕለቱ የፋሽስት ኢጣሊያን በሎሌነት ለማገልገል የታማኝነት ቃለ መሐላ ከፈጸሙ የኢትዮጵያ መኳንንት መካከል ጠዋት ቀድሞ ከቤተ መንግሥት ግቢ የደረሱ በርካቶች ነበሩ። ሮሳሪዮ ጊልዚጊ በቤተ መንግሥት ውስጥ ወስዶ ከግራዚያኒ ጋር አገናኝቷቸዋል። ከጧቱ 5 ሰዓት ጄኔራል ግራዚያኒ በምስራቅ አፍሪካ የኢጣሊያ ቅኝ ግዛት እንደ ራሴ ከቤተ መንግሥት ወጥቶ ወደ ስብሰባው ስፍራ እየመጣ ነው። ጄኔራሉ ብሩህ የወታደራዊ ደንብ ልብስ ለብሷል። ቀጥ ብሎ ወደፊት ይራመዳል። ተከታዮቹ በቅርብ ርቀት በንቁር ምጃ ይታያሉ። ሕዝቡ አይኑን ወርውሮባቸዋል። ከርቀት ሊያዩዋቸው የሚንጠራሩም ጥቂት አልነበሩም። ከተከታዮች መካከል የፋሽስት ፓርቲ ዋና ጸሐፊ፣ ምክትል ገዢ፣ የፖሊስ አዛዥና ሌሎችም የኢጣሊያ ባለሥልጣናት ይገኙባቸዋል። ከእነሱ ቀጥሎ ከሃዲ የኢትዮጵያ መኳንንት ተከትለውታል። ከመካከላቸውም ብዙዎቹ ይታያሉ። ግራዚያኒ ከተዘጋጀለት ስፍራ ሲደርስ ጥቂት እርምጃዎች ቀርተውታል። ሆኖም ግን ጭብጨባው እያጀበው ነው። ግራዚያኒ ከተዘጋጀለት ስፍራ ደርሷል። ፊቱን ወደ ሕዝቡ አዝሮ ለአፍታ ቆም አለ። ረጅም ጭብጨባ ተቀበለው። እስከዚያ ሰዓት ድረስ ሁሉ አቡነ ቄርሎስ አልመጡም። ምክንያቱም እንደማይመጡ ቀደም ሲል ተናግረው ነበርና ነው። ምክንያታቸው ደግሞ ስላመማቸው መቀመጥ እንደማይችሉ ነበር። ግራዚያኒ ግን አልተቀበላቸውም። የራሱን ሐኪም ልኮ አስመረመራቸው። ሐኪሙ ደግሞ በሙያዊ ታማኝነት ፍጹም ጤነኛ እንደነበሩ ለግራዚያኒ ተናግሯል። ታዲያ ዛሬ ለምን አልመጡም? ግራዚያኒ ተናደደ። ወዲያውኑም ከጥብቅ ትዕዛዝ ጋር የራሱን መኪና ላከላቸው። ማማረሩን ሲያውቁ አልቀርም ብለው መጡ። ከግራዚያኒ በስተቀኝ የተዘጋጀላቸውን ቦታ አገኙ። ግራዚያኒ ስለ ጤንነታቸው በመጠኑ አነጋገራቸው። እየተሻላቸው መሆኑን አረጋገጡለት። ውስጣቸው ግን ይጠራጠራል። ደስተኛ ለመሆናቸው ከፊታቸው ይነበባል። ግራዚያኒ ወደ ድምፅ ማጉያው ተጠጋ። ንግግር ጀመረ። የኢጣሊያ መንግሥት የኢትዮጵያን ኑሮ ለማሻሻል በጣም እንደሚጨነቅ በንግግሩ አነሳ። ንግግሩ በወኔ የተሞላ ነበር። እጆቹን ወደ ሁሉም አቅጣጫ ይቀስራል። በአንገቱ ላይ ጅማቶቹ ተገትረዋል። የተናገረውን ሁሉ ሕዝቡ እንዲቀበለው አሳስቧል። ከጥቂት ደቂቃዎች በኋላ የገነተ ልዑል ቤተ መንግሥት ቅጥር ግቢ ቀውጢ ይሆናል። ሞገስና አብርሃ ከሰገነቱ በስተጀርባ ቆመዋል። ነጠላ ጫማ ተጫምተዋል። ግራዚያኒን በዓይናቸው ይከታተሉታል። የልብ ምታቸው ጨምሯል። አካላቸው ተወጣጥሯል። መኮንን ዳኝ የተባለ የቀድሞ ትምህርት ቤት ጓደኛቸው ደግሞ እነሱን በዓይኑ ይከታተላቸዋል። ከቤተ መንግሥት ጓደኞቻቸው ጋር መሆን ሲገባቸው መነጠላቸው ለምን እንዳስፈለገ ራሱን ጠይቆ መልስ አጥቷል።
የትናንት ባንዳዎች የዛሬ አርበኞች ተአምር ሊሰሩ ቆርጠዋል። ከክርስቶስ ጋር ከተቀበሉት ወንበዴዎች አንዱ በመጨረሻው ሰዓት ንስሐ ገብቶ ድኗል። ሞገስና አብርሃም በዚች ቀን ንስሐ ገብቷል። በጥቂት ደቂቃዎች ስማቸው በታሪክ ይመዘገባል። ግራዚያኒን ሌሎችንም የፋሽስት ሹማምንትንና ሎሌ ኢትዮጵያን መኳንንትን ከትቢያ ጋር ለማዋሃድ ቆርጠዋል። ግራዚያኒ ንግግሩን ቀጥሎ ለህዝቡ በነፍስ ወከፍ 2 ብር እየተሰጠ ይገኛል። ኢጣሊያውያን ወታደሮችና አስካሪስ በዚህ ስራ ተጠምደዋል። በጠረጴዛ ላይ ብሮች ተቆልለዋል። ሰዓቱ ደርሶ የመጀመሪያው ቦምብ ሊወረወር እቅድ ተያዘ። የመጀመሪያው ቦምብ ተወረወረ። የወረወረው አብርሃ ደቦጭ ነው። በሁለት ሰከንዶች ልዩነት ሁለተኛው ቦምብ ተወረወረ። የወረወረው ደግሞ ሞገስ አስገዶም ነው። ግራዚያኒ ተነስቶ ወደ ቤተ መንግስት እየሄደ ያለ በቦምብ ተመታ። ቦምብ ጀርባውን በሳሳው፣ በአካሉ ላይ እጅግ ብዙ ቦታዎች ላይ ቆስሏል። ወደፊት ወደቀ። አእምሮውን ስቷል። ቦምቦቹ አሁንም ይወረወራሉ። በጠቅላላው 9 ቦምቦች ተወርውረዋል። ኢጣሊያኖችና አስካሪስ ተኩስ ከፈቱ። እዚያው ግቢ ውስጥ 300 ሬሳ ወዲያውኑ ተቆጠረ። ሁሉም በየአቅጣጫው ይሮጣል። አብርሃ ይጠብቁ የነበሩ ዘበኞችን በቦምብ ደምስሶ በልደት አዳራሽ አጠገብ አድርጎ አመለጠ። ሞገስ በሁለተኛው በር በኩል ወደ የካቲት 12 ሆስፒታል አቅጣጫ ወጣ። ስምኦን አደፍርስ በመኪና ይዟቸው ወደ ሰላሌ በረረ። በኋላ ወደ ሱዳን ለመግባት ሲሄዱ ጭልጋ ላይ ዘራፊዎች ገደሏቸው። ስምኦን አደፍርስ ግን በፋሽስቶች እጅ ወደቀ። ብዙ ካሰቃዩት በኋላ ገደሉት። ፋሽስቶች የአዲስ አበባንና የአካባቢውን ሕዝብ በጅምላ በመጨፍጨፍ 30,000 ሰዎችን ገደሉ። በሶስት ቀናት 30,000 ሕዝብ ፈጁ። ታሪክ ይናገራል። ሁልጊዜም አርበኞች ይታወሳሉ። ውድ የአዲስ 1879 አድማጮች፣ እናንት በጀግንነታችሁ በአንድነታችሁ ኢትዮጵያ የሚለውን ታላቅ ስም ይዛችሁ ታሪክ ሰርታችሁ ታሪክ ያኖራችሁ ጀግኖቻችን፣ ሞታችሁ ለእኛ ሕይወት ሆኖናል። ስቃያችሁ በእኛ በልማት ተተክቷል። ውድ ሕይወታችሁን ለእኛ ክብር ሆኗል። መንፈሳዊ ወኔያችሁ አስገድዷችሁ ሀገርን በአደር ያስረከባችሁን ዕዳችሁን ለመክፈል ባንችልም ትልቅ ዕዳ አለብን። እናምናለን። ስለ እኛ መኖር፣ ስለ እኛ የማንነት ኩራት ለሞቱልን የሀገራችን ውድ ልጆች ሁሌም ዕዳ አለብን። ያለብንን ዕዳ መክፈል የምንችለው ግን የመጣብንን የዘር በሽታ አስወግደን ኢትዮጵያን በነጻነቷ ጠብቀን ስንኖር ብቻ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879